ተኩስ የገጠሙና በዘጠኝ ቀን ነው ናሲ ዘጠኝ ቀን ነው እሁድ ዋልነ አደርነ ሰኞም ዋልነ ሶስት ቀን ማለት ነው ውጊያ ሶስት ቀን ገበሬ መቅጠም ማለት ቀላል አይደለም ይሄ ገበሬ አሁን አልሰለጠነም ግን አርሶ አደር ነው ግን ተኩሱ ግን ልክ የሰለጠነም አይሆንም በምንሽር በአብራራው በክላሽ በፊን አጠቃላይ ጥሩ አርጎ ሶስት ቀን የተዋጋቸው ገበሬ ሶስት ቀን መዋጋት ማለት ቀላል አይደለም ጁንታው መጣበት ሰዓት እዚህ የቀበሌው አርሶ አደርና ሚሊሻው መሳሪያ ያለውን የወረዳ መስተዳደሮችና የወረዳ ሁሉም ካቢኔ እየተገኘ ከዛ እነ ኮማንደር ሪቄ እነ ኮማንደር በለጠ እያስተባበሩና ከነሐሴ 5 ቀን ጀምሮ እንጠብቅ ነበር እና ነሐሴ 9 እና ነሐሴ 10 ቀን ትልቅ ጀብድ የሆነ ጦርነት ነበር ከዚህ ከመታዩት አስተላይ ከዚህ አርሶ አደሩ በእነሱ አዋጅነት ከወረዳ በተጨመረልን መትረጊስ ከዛ የተረፈውን በሚኒሽር ባብራራው አርሶ አደሩ በክላሽ ዞ እየቀረበ ሲዋጋጅ በጅ ገብቶ ለነገ ለዛሬ ሳይልም ማለት ህይወቱን እየሰዋ ከዛም በላይ ከኛም ቢሞትም ከነሱን እጥፍ አንድ ቢሞትም አምስት አራት ያርገ እየገደለ እነሱን ጁንቶች ለማባረር ይችላል ከፊት የወረዳ አመራሮች በሰጡን ግንዛቤ መሰረት ከነሐሴ 5 ጀምረን ይሄን ጉና እናስጠብቅ ነበር አደረጃ እና ሌትም ቀንም ይጠበቅ ነበር መኪናዎችን ፍታሻ ይደረግባቸው ነው ይደረግላቸው ነበር እናስም በመጠበቅበት ጊዜ ያው በ9ና በ10 ይመስለኛል ከባድ የሆነ ውጊያ ተከፈተ እነሱ ያዙት ዘመናዊ መሳሪያ ነበር ድሽቃ ነው በርቀት መከላከል የሚችል ነው የኛ መሳሪያ ያለን ያው ክላሽ ነው አብራራው ነው ሚኒሽር ነው ኤፍኤን ነው እና አርሶ አደሩ የተጠቀመባቸው በአጠቃላይ ሴት የለ ወንድ የለ ጦር የያዙ ወጣቶች ካራና መጥረቢያ አጠቃላይ በመያዝ ነው ወጥቶ የተቀላቀላቸው ማለት ነው ከደኑ ሲቀላቀላቸው የነሱ ድሽቃ ሊሰራ አልቻለም ከዛ በኋላ የኛ አጆጅ ገጠማቸው እና ከዛ በጣም ከሰፊ የሆነ ክሳራ እየደረሰባቸው ሰፊ የሆነ ክሳራ ማለት ነው ጀግንነቱና ወንድነቱ ዛሬ ያለ አይደለም ቀደምታ ከሻሊ ጀምሮ ሻሊ ሲመጣ በወጨፎና በውንጅዳ በናራስ ማስር በለበን ረገገ ተባለ ቦታ ላይ አንገት አንገቱን እየቆረጠ እየመለሰ ሰደደው ጀግና ነው የጀግና ደግሞ የኢትዮጵያ ጀግና የጉና ተራራ ጀግና የጥናፋ ጀግና አይለም እንኳን ይህንን ድምታ ቀርቶ ሌላም ይመልሳል ብዬ አስተማመንበታለሁ የምስተማመንበት ምንድን ነው ከወንዱ ሴቱ ከሴቱ ወጣቱ ካራ በመያዝ ጦር አንካሴ በመያዝ እንደገና ጀገራ በመያዝ ጎራዴ በመያዝ እንዲመምቻ ጎራዴ በመያዝ መቶ ጉና ተራራ ነሐሴ 5 ጀምሮ እስከ ነሐሴ 10 ድረስ መቶ አገራችን የኢትዮጵያ ጉና ተራራ እንኳን እሆዋ ጦስኛ አስተዋን እየቆነጠሱ እያላመጡ እየበሉ ጦስኛችን እየወሰዱ ውሃን እየጠጡ በለመዷት መተው ሲሩ ግን የጥናፋ ጀግና ወጥቶ ቀንጥቀንጣቸውን ብሎ መልሷቸዋል በኢትዮጵያዊነት አንድን ውርሰት ተለው ትንግተኛ ካነግን መግተና በለው አለሁ ያባቱ ልጅ ከነ ሙሉ ክብሬ ተወርዋሪ ኮከብ ወይ ፈንግ ተጀረን ወይ ፈንግጭ ወይ ፈንግጭ አባቱ ልጅ እናትፈራታ ኒወራሪዎች ከመጡ አራት ቀናቸው ነው አራት ቀናቸው ሙሉ ገድበን ዘን በአምስት ያቀን ነው ተተኩሰ ጀመረ በአምስት ያቀናችን ሰኞ ስንጀምር የቡድን መሳሪያ የለንም የቡድን መሳሪያ የለንም ጥይት 30 ጥይት ናት ያለችን በኋላ ተነስተን ምን እንግዲህ ምን እንመላለን ብለን አንዳንድት ጭብጥ ዳቦቆሎ ቀምሰን አንድ ሞላላት የተባለ ሀለት ጥዮን አንድ አገልግል እንጀራ ዞ መጥቶ ለዚያው ላሰራውት እየቆረሰ ሰጥቶ ያችን እንደ ልስ ያችን ሰጥቶ ያችን ቀምሰን ተነስተን ዚማዱ ናዳ ተባለ ሀር ስነድ ያው ጅበጅ ገጠም ጅበጅ ስንገጥም መጀመሪያ በዚህ በድልድዩ አቋርጨ እዚያ ሰድ ከድሽቃ ሲተኩስ ሲተኩስበት ከዋለው ሶስቱን አወረርኩት ሶስቱን እንዳወረርኩኝ ከዛ ወደዚያ ሶስተኛው ቁስለኛ ሆነ ሶስተኛው ቁስለኛ ሆነ አጃጃጃጃ ያለ ጊዜ ቦዲ በስተ ግራ መጣብኝ በስተ ግራ ሲመጣብኝ ከዛ ወደዚያ አዚያ ደግሞ ሁለቱ እንደጀመርኩት ጥይት አለቀ ከዛ ወደዚያ ጥይት ማንስጠኝ አለቀች አዚያ ጥይት ሲያልቅብኝ ከዛ ወደዚያ እየተንከባለልኩ ወጣሁ
እየተንከባለልኩ ወጥቼ ያው ጥይት ሶስት ጥይት ቢመጣም ሁለቱን ለጁንታ አንዷን ለራሴ ብዬ ሶስት ጥይት ተበድሬ ወጣሁ። ስወጣ እነሱም ሳይመጡ ቀሩ። እነ መልየ ንጉስ እየተባሉ እነ ሙላት ኃይል እየተባሉ በፈን እየገረገሩ እኔ እንደወጣ አድርገውኛል። ናሲያ 10 እና 11 በተፈጠረው ጦርነት በነበረው ውጊያ ይሃርሷደር አርሷደር ሳይሰለጥን የሰለጠነ አርሷደር ወደኋላ ሳይል ልጁን ብቻውን ሳይሆን ልጁን እየጨመረ ከጦርነቱ በመግባት በመታገል በትክክል በሁለት ቀን በቂ የሆነ ውጊያ ከመንግስት በወረዳ ባሉ ደጋፊዎች አመራሮች ስንታገልና ስንዋጋ መቆየታችን ይታወቃል። የመጨረሻ ግን ያው ጥይታችን ሲያንሰነ ግን የተወሰነ በማፈግፈግ ወደ ኋላ ብለን ከዚያም ወደ ታያለውን ኃይልና ጦር ያጠናከርነ ያው እንግዲህ ይህንን ወራሪ እንዲለቅ አድርገናል። የኛ አርሶ አደሩም ገበሬውም ወጣቱም ሴት የለም የለ አጠቃላይ ህዝቡ ማለት ነው። ጀግራ ያለው ጀግራ፣ ወጣቱ ጩቤ ያለው ጩቤ፣ ፈራድ ያለው ፈራድ ባለ መሳሪያ ተይዞ ወጥቶ ከዚህ ከተለጋ አሸባሪው ድን ከሚባለው ጋር ተዋግተናል። ጉና ተራራ ማለት እትብታችን የወደቀበት አው አማራ የስቴ የጠናፋ ወንድ አይሸሽም እንደማይሸሽ ትክክለኛ ነው። አምስት ጥይት ይዘን ግን ጁንታን ስንታገልኛ እነሱ ቆመው እኛ በተቆራራ ይገብተን ስንቀርባቸው እነሱ አሽሻላችሁ መትቻቸው ራሱ ሀመታጠቀው ላይ መትቸው ትንሽ ደቂቃ ግዜ ቆይቶ ያለ ግን ቆይቶ ነው የወደቀ የተንከባለለ ቁልቁል ነው የወደቀ ተገልብጦ ግን እኛ ደቂቃን ቆይም ሲመቱነ ማለት ነው። እነሱ ግን ቆይተዋል አሽሻላችሁ ትክክለኛ እኛ ቦታ ይዘን እየተኮስንባችሁ እነሱ ቆመው ነው የሚመጡ ለልቀታቸው ምን ሲሄድ ለነሷን ለኛ ለጦርነት ምች ይሆኑልን ይሄን ቀጥ ብለው ነው የሚመጡ እንደዚህ ቆሞ ማለት ነው። የኛ ደግሞ ቦታ ይዘን ስለምንተኩስ እንመታቸዋለን። እነሱም ተሎ በብዛት የሚያለቁ ለዚህ እኔ አሸሽ ይኖረዋል ብዬ ነው ማምን እኔ እንጂ ነፍስ ያለው ሰው የሰለጠነ ሰው ቆሞ እንደዚህ አይመጣም። የጥይት ምች አይሆንም ብዬ ገምታለሁ። ይኖረዋል አሸሽ ይኖራል ብዬ ነው የሚገምተው ማለት ነው። ምንም አቅምም የላቸው መርዝ እንደበላ ጥይዋጀሩ ነው የሚገቡ ትንሽ እንደኛ እንኳን እየተንከባለሉ ጉድ ብዙ አይተኩሱ ዝም ብለው ቆመው ነው የሚዋጅሩ። በርቀት ትንሽ መሳሪያቸው ነው እንጂ ቆመው የኛ እኮ ተንበልብል ወስንት ስልት ዞን አሁን ገበሬ እንደምነግራችሁ ገበሬ ነው እንኳን ገበሬ ሊመስል ሲታቆ ሲዋጋ የሰለጠነም አይሆነው። እነሱ ግን ቆመው እየዋጀሩ ነው ዝም ብለው የሚያልቁ አው ቆመው ወረዳው ባደረጃጀት አደረጃጀተን ሌት ተቀን ስንጠብቅ ያው የኛ ጦር ያለ ያው ከዚያ ላይ ነው የነሱ ጦር ያለ ከዚያ ላይ ነው ያው በስምንት ጀመረን ሌትም ቀንም እነሱ እዚያ ናቸው እኛም ተፋጠን ያለነ ከዚያ ጎረው ነው ያደርንም ሶስቱን ቀን ሙሉ ሌትም ቀንም ይሄ ጦር አሯል በሙሉ ስናድር ሌትም ስንገጥም ቀን በአስር እኛ ይሄንን ዙሪያውን ይሄን ቆርጠን የኔ እነሱ ምሽገዙ ያሉበትን ሰብረን ከላይ ስንደርስ ያው የገበሬ ጦር በመሆኑ መከላከያ አልመኖሩ የነሱ ድሽቃና መትረይስ በመኖራቸው ያንን ያው እንትን አሉን። እንዲያውም እነ ጁንታዎች ጧት ለምደውናል ብዙ ጀግና ሳጥተውናል እያታለሉ ስበሳችን እያባሉ አንዱን ሿሚ አንዱን ተሿሚ እያረጉ ሳናውቃቸው ብዙ ጀግናዎች በዝርዝር ብገልጸው በመቶ በላይ ጀግና ገለውብን። ምክንያቱም እነሱ እስካሁን ድረስ የራሳቸውን ንግድ እያንተራፈሱ ብስል ብስሉን እያረዱ ኑረዋል። አሁን እንግዲህ ገበሬው ሲነቃና እንደገና ደግሞ ዙረው በዚህ ዘመን መጥተው ከዚህኛ እንትን ሲደርሱ ገበሬው ነቅቶ አጠቃላይ ሴት የለ ወንድ የለ ሴቲቱ ውጣ እዚህ እኔ ጋር ምን አለ እያለች ነው አሱታ ይሰደደ ውጣ እኔ ጋር ምን አለ ተዋጋ እዚያ አገርክን ሽጠህ ልጅክን ቤተሰብክን ከብትን እያረደ እየበላው ሴትክን እየደፈረ ምን ሊያረግልህ ነው እኔ ጋር ምን አለ እያለች ይሁን እንጂ ከዚሁም መተንም እዚህ አጠቃላይ ሴቶቹ እዚህ ውሻውም አልቀር
ደፍተን አርብ ዕለት ስንጎበኝ ዋልነ፣ ቅዳሜ ዕለት ስንጎበኝ ዋልነ። ያው መቶ አለቃ በለጠ ማይተውናል። እሁድም እዚህ እነሱ ከሌላ ተራራ እኛ ከዚህ ሆነን ዋልነ። ሰኞም ያ ሁሉ ገበያ ደና ደና ጀግና ሰጥተውን፣ አሁንም ጁንታን ወደፊት እኛ የትም ይሁን የትም ይሁን እንደነሱ በርቀት በቅርበት የሚል መሳሪያ እንፈልጋለን እንጂ አይተናቸው አልውሸታቸው ነው አሁንላቸውም ትተናቸው ነው ገበሬ እያሉ ነው እያታለሉ። አልተውንም፣ እየጨረገደ ነው ሲበላን ይዋል። ሲያቅተው ነው ወጥቶ ይሄድ። የጉና ዙሪያ እስቲ ወረዳ ጉና ዙሪያ ወዲያ ገበሬ ዛሬ ብቻ አይደለም ከሀተ ቅማንታችን ያየነው ነው። ጥልያን ወረራ አድርጎ ሲመጣ በመጀመሪያ ጥናታ አዳራ ከተባለው ቦታ ላይ ነው እረግረግ ሻህን የተባለው ሙቶ ተደምሶበት የተመለሰ። ያን ወኒ በመያዝ ነው ይሄ አርሶ አደር የእናቱን የአባቱን ወኒ በመያዝ የአርሶ አደር ተሰልፎ የጁንታ ወረራ ለማድረግ በለመደው ኃይሉ የለመደውን አልጠቅሰውም እስካሁን ሲጠቀስ ቆይቷል። በለመደው ኃይሉ የመጣውን ሴት ወንድ ሳይል በዚህ ጫካ ገብቶ ካለበት ሸንተረር ድረስ ምሽጉን ይገባ ይሳል። ግን የጉና ገበሬ ልምዱ ዛሬ ብቻ አይደለም ልምዱ ነው። ካሁን ቀደም እንኳን ወንዱ ሴቱ ልምዱ ነው። የጉና ዙሪያ ገበሬ በስቲ ወረዳ ጉና ዙሪያ ወረዳ ገበሬ ወራዶ ጀይዮ ያደስ ወጥ ዘየ ሞሮ ገምባረ ዳትን ጀልታጆ ወራዶ ጀይዮ